Can you please call my phone? አንተ ቤት ሳልጥለው አልቀርም። በእንግሊዝኛ እንደና ምን? እንደምንላችኋል በድጋሚ እንኳን ደህና መጣችሁ። እንደኔ ነሰው ከሆናችሁ ስልካችሁን ብዙ ጊዜ ተሰርቃችኋል። ስለዚህ በዛሬው ቪዲዮአችን በእንግሊዝኛ ቋንቋ ቀይረን ስልኬ ጠፍቶብኛል እንዴት ማለት እንደምንችል እንመለከታለን። እንጀምር። በቅርም የምንመለከተው አረፍተ ነገር I've lost my phone የሚለውን ይሆናል። If something is lost ያ ነገር ጠፍቶባችኋል ተብሎ ሊገለጽ ይችላል። ስለዚህ በዚህ ጊዜ ስልካችሁ ከጠፋባችሁ ወይም ደግሞ ስልካችሁን ማግኘት ካልቻላችሁ አንድ ስልኩ መጥፋቱን የምትገልጹበት መንገድ I've lost my phone የሚለውን ነው። ፎን ስልክ ነው። my phone የኔ ስልክ ነው። ስለዚህ ስልኬ ጠፍቶብኛል ለማለት I've lost my phone ብላችሁ በዚህ መልኩ መግለጽ ትችላላችሁ። so I've lost my phone. ሁለተኛው አማራጫችን ደግሞ የሚሆነው missing-ን በመጠቀም ነው። my phone is missing ልትሉ ትችላላችሁ። ለምሳሌ ሰዎች ሲጠፉ missing ተብሎ ገሳውየው ወይም የጠፋችሁ ሴት ፎቶ ካለይ ብዙ ጊዜ ተጽፎ ልታዩ ትችላላችሁና በዚህ ጊዜ my phone is missing በመትሉበት ሰዓት ስልኬ ጠፍቷል ይላላችሁ ነው። ወይም ስልካችሁን ማግኘት እንዳልቻላችሁ my phone is missing በማለት በዚህ መልኩ መጠቀም ትችላላችሁ። ሌላኛው አማራጮቹ ደግሞ አሁን ስልካችሁ እንደጠፋ ካወቃችሁ በኋላ ሰዎችን ስልኬን አይተዋል ወይም ስልኬን አይተሽዋል ለማለት have you seen my phone ትችላላችሁ ማለት ነው። seen የሲ past tense form ሲሆን have you seen ስትሉ አይተዋል ወይም አይተሽዋል ይላላችሁ ነው። ምንን ነው እንዳዩት እየጠየቃችሁ ያላችሁት የእናንተን ስልክ my phone። ስለዚህ have you seen my phone በምትሉበት ጊዜ ስልኬን አይተዋል ወይም ስልኬን አይተሽዋል ለማለት ያስችላችኋል። አሁን ደግሞ ለምሳሌ ቤት ውስጥ ሆናችሁ ቤት ውስጥ ብዙ ሰው አለ እንበል ቤት ውስጥም ባይሆን ብዙ ሰዎች አሉበት ቦታ ጋር ሆናችሁ has anyone seen my phone በምትሉበት ጊዜ ስልኬን ያየ ሰው አለ እንደማለት ነው። anyone ማንም ሰው ተብሎ ሊተረጎም ይችላል። ለበዚህ ጋር has anyone seen my phone ብላችሁ ጮክ ብላችሁ እየተዘዋወራችሁ ስትጠይቁ አረ ስልኬን ያየ ካለ እንደማለት ነው። ስለዚህ ስልካችሁን ያየ ሰው ካለ ይሄንን ስትሉ ሲሰማችሁ ሊሰጧችሁ ይችላሉ። ሌላኛው አማራጭ ደግሞ I can't find my phone የሚለውን ነው። find ማግኘት ተብሎ ሲተረጎም በዚህ ጊዜ ስልካችሁን ፈልጋችሁ ኪሳችሁ ውስጥ ቦርሳችሁ ውስጥ በመታጡት ጊዜ በቃ ማግኘት አልቻላችሁም ወይም ማግኘት አቅታችኋል። ስለዚህ ስልካችሁን ማግኘት እንዳልቻላችሁ ለመግለጽ ከፈለጋችሁ I can't find my phone በማለት በዚህ መልኩ መግለጽ ትችላላችሁ። so አንዱ አማራጫችሁ I can't find my phone የሚለው ይሆናል። አሁንም ተስፋ ሳቆርጡ ስልካችሁን እየፈለጋችሁ ከሆነና ሰው ምን ያረጋችሁ ነው ብሎ ሊጠይቃችሁ ይችላል። አልጋ ስር ጠረጴዛ ስር ያው እየተንጎዳጎዳችሁ ሊሆን ይችላል ስልካችሁን ፈልጋና በዛን ሰዓት ምን ያረክ ነው ወይ ምን ያረክሽ ነው ብሎ ከጠየቃችሁ I'm looking for my phone ልትሉ ትችላላችሁ። looking for መፈለግ ተብሎ ሊገለጽ ይችላል ይሄ ፍሬዝ። ስለዚህ በዚህ ጊዜ ስልኬን እየፈለኩት ነው ለማለት I'm looking for my phone ልትሉ ትችላላችሁ። ሌላኛው አማራጭ ደግሞ ስልካችሁን ለማግኘት አንዱ መደወል ነው የሚሆነው። ስለዚህ በዚህ ጊዜ ለከባ አማርኛ ስልካችን ሲጠፋ እስኪ ስልኬ ላይ ደውል ወይ እስኪ ስልኬ ላይ ደዊ ብለን ሰዎችን ጠይቃለን አይደለ ስልካችን ሲጠራ እንድንሰማው። ስለዚህ በዛ ጊዜ can you please call my phone ልንል እንችላለን። እባክህ ስልኬ ላይ ልደውልልኝ ትችላለህ ወይ እባክሽ ስልኬ ላይ ልትደውልልኝ ትችያለሽ የሚል ትርጉም ይኖራል። ስለዚህ can you please call my phone ብላችሁ እንዲደውሉላችሁ መጠየቅ ትችላላችሁ። ሌላኛው አማራጭ ደግሞ ሌላ ክፍል ልትሆኑ ትችላላችሁ። ሰው ቤት ሄዳችሁም ሊሆን ይችላል እና እዛ ቦታ ጋር ትሄዱና ተመለሳችሁ did i leave my phone here ልትሉ ትችላላችሁ። leave መተው ተብሎ ሊተረጎም ይችላል በዚህ ጊዜና did i leave my phone here በምትሉበት ጊዜ ስልኬን እዚህ ነው እንዴ ተውኩት እንደማለት ነው ወይም ስልኬን እዚህ ነው እንዴ ጣልኩት እንደማለት ነው። ስለዚህ በዚህ ጊዜ መታችሁ ስትጠይቁ እነሱ እዛ መጣላ ለመጣላችሁ ሊነግሯችሁ ይችላሉ። እናንተም በዚህ መልኩ ጥያቄያችሁን ማስተላለፍ ትችላላችሁ። አንዳንድ ጊዜ ደግሞ ሰው ጋር እንግድነት ሄዳችሁ ስልካችሁ ቤት ስደርሱ ልታጡት ትችላላችሁ። ስለዚህ በዛን ጊዜ እዛ ሰው ቤት የጣላችሁት ከመሰላችሁ ወይ ተመለሳችሁ ሄዳችሁ ወይም ደግሞ በሌላ ስልክ ተደውሉላችሁና did i leave my phone at your house ብላችሁ ልጠይቋችሁ ትችላላችሁ። house ቤት ማለት ሲሆን your house ያንተ ወይም ያንቺ ቤት ነው። did i leave my phone at your house በምትሉበት ጊዜ ስልኬን አንተ ጋር ጥዬው ይሆን እንዴ ወይም ስልኬን አንቺ ጋር ጥዬው ይሆን እንዴ የሚል ትርጉም ይኖረዋል። ሌላኛው አማራጫችን ደግሞ
I think I left my phone at your place የሚለው ይሆናል place ቦታ ተብሎ ሲተረጎም I think ስትሉ ሲመስለኝ እንደማለት ነው እና በዚህ ጊዜ I think I left my phone at your place ስትሉ ስልኬን አንተ ጋር ሳልጥለው አልቀርም ወይም ስልኬን አንቺ ቤት ሳልጥለው አልቀርም ወይም የጣልኩት ይመስለኛል ሚለውን አረፍተ ነገር በእንግሊዝኛ ማለት ከፈለጋችሁ I think I left my phone at your place ብላችሁ በዚህ መልኩ መግለጽ ትችላላችሁ አሁን ስልካችሁን ፈልጋችሁ ካጣችሁት በኋላ በቃ እሺ እንግዲህ ካገኘው አሳውቀኝ ወይም ካገኘሹ አሳውቀኝ ለማለት if you find my phone please let me know የሚለውን አረፍተ ነገር መጠቀም ትችላላችሁ if you find my phone ማለት ስልኬን ካገኘው ወይም ስልኬን ካገኘሹ እንደማለት ነው ስለዚህ ስልካችሁን ካገኙት ምን ያርኩት please let me know እባክህ አሳውቀኝ ወይም እባክሽ አሳውቂኝ የሚል ትርጉም ይኖረዋል ስለዚህ if you find my phone please let me know አሁንም ደግሞ በቃ ስልኬን የት ልጥለው ይችላልልኝ ብላችሁ ያሳባችሁ ነው ብለንኛ እናስብ ስለዚህ በዛን ጊዜ አይ ስልኬን ታክሲ ውስጥ ሳልጥለው አልቀርም ማለት ከፈለጋችሁ ያንን በእንግሊዘኛ I think I lost my phone in the taxi ማለት ትችላላችሁ ታክሲ ነው ስለዚህ I think ስትሉ ሲመስለኝ እንደማለት ነው እና አይ think mom I lost my phone in the taxi ልትሉ ትችላላችሁ ታክሲ ውስጥ ስልኬን የጣልኩት ይመስለኛል ወይም ስልኬን ሳልጥለው አልቀርም ሌላኛው ስልካችሁ ሊጠፋባችሁ የሚችለው አማራጭ ደግሞ ሲሰረቅ ነው ስለዚህ በዛን ሰዓት ስልኬን የሆነ ሰው ሰረቀኝ ወይም ስልኬን ተሰረቀኝ ለማለት someone stole my phone ብላችሁ መግለጽ ትችላላችሁ someone የሆነ ሰው ማለት ሲሆን someone stole my phone በምትሉበት ጊዜ የሆነ ሰው እኮ ስልኬን ሰረቀኝ ያው ባጭሩ ሌባ ስልኬን ሰረቀኝ ነው ስለዚህ የሰረቃችሁን ሰው ስለማታውቁት someone stole my phone በማለት በዚህ መልኩ መግለጽ ትችላላችሁ ሌላኛው ስልኬ ተሰርቋል ወይም ስልኬ ተሰርቆ ነበር ብላችሁ መግለጽ ከፈለጋችሁ ደግሞ my phone was stolen በማለት መግለጽ ትችላላችሁ was ከዚህ በፊት የነበረን ያስላለፈ ነገር ነው የሚያወራለን ስለዚህ በዚህ ጊዜ ስልኬ ተሰርቆ ነበር ብላችሁ ማውራት ከፈለጋችሁ my phone was stolen ብላችሁ በዚህ መልኩ የናረፍተ ነገር መጠቀም ትችላላችሁ so my phone was stolen አንደኛው አማራጫችን ይሆናል የዛሬውን ቪዲዮ ከመጨረሳችን በፊት እስካሁን የተማርናቸውን ነገሮች ለማስታወስ እንሞክር ስልኬን አንተ ቤት ሳልጥለው አልቀርም በእንግሊዝኛ እንዴት ነው የምንለው የሆነ ሰው ስልኬን ሰረቀኝ ለማለትስ ስልኬን ካገኘው እባክህ አሳውቀኝ ወይም እባክሽ አሳውቂኝ ለማለትስ ስልኬን ማግኘት አልቻልኩኝም ለማለትስ የዛሬውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ በሚቀጥለው ጊዜ እስከምንገናኝ ድረስ ሰላም ቆዩ